ወደ ሀገር ቤት በሚገቡ እቃዎች ላይ የተጣለውን ቀረጥ በማንሳት ከቀረጥ ነጻ እንዲገቡ ለመወሰን በሚል ገንዘብ ሚኒስቴር አዲስ መመሪያ ይፋ ማድረጉን ሰምተናል። በሌላ በኩል ደግሞ ለረጅም ዓመታት አገልግሎት የሰጡ ተሽከርካሪዎችን አገልግሎት እንዳይሰጡ መከልከሉን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ወደ ሀገር ቤት በሚገቡ እቃዎች ላይ ከተጣለው የማህበራዊ ልማት ቀረጥ ነጻ የሚሆኑ እቃዎችን ለመወሰን ገንዘብ ሚኒስቴር አዲስ መመሪያ አውጥቷል። ይህ አዲስ መመሪያም መመሪያ ቁጥር 1023 ህዝባር 2017 እንደሚባል ለማወቅ ችለናል። በዚህ መመሪያ መሰረትም ለህብረተሰቡ በነጻ የሚሰጡ የትምህርትና የጤና አገልግሎቶችን ለማስፋፋት እንዲሁም ደግሞ በሰው ሰራሽና በተፈጥሮ አደጋ ምክንያት ችግር ላይ የሚገኙ ወገኖችን ለመርዳት ከውጭ አገር በእርዳታ የሚላኩ እቃዎች የማህበራዊ ልማት ቀረጥ የተጣለበትን ዓላማ ለማሳካት በሚል ከቀረጥ ነጻ እንዲሆኑ ተደርጓል። በዚህም ከማህበራዊ ልማት ቀረጥ ነጻ የተደረጉ እቃዎችን መመሪያው ዘርዝሮ አስቀምጧል። የሚከተሉት እቃዎችም ከማህበራዊ ልማት ቀረጥ ነጻ ሆነው ወደ ሀገር ውስጥ ይገባሉ ተብሏል። የመጀመሪያው በመንግስት ባለቤትነት ስር ያሉ ወይም ደግሞ ለህብረተሰቡ ነጻ አገልግሎት የሚሰጡ ማለትም የትምህርት ተቋማት፣ የጤና ተቋማት፣ የህፃናት፣ የሴቶች፣ የአረጋውያን፣ የአእምሮ ህመምተኞችና የአካል ጉዳተኞች መርጃ ድርጅቶች እቃዎች ከዚህ ከማህበራዊ ልማት ቀረጥ ነጻ ሆነው ወደ ሀገር ቤት ይገባሉ ተብሏል። በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች፣ የአስቸኳይ ጊዜ እርዳታ ለሚሰጡ ድርጅቶችም ከውጭ ሀገር በእርዳታ የሚላኩ እቃዎች ከማህበራዊ ልማት ቀረጥ ነጻ ሆነው እንደሚገቡ ታውቋል። ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች ከቀረጥና ታክስ ነጻ ሆነው ወደ ሀገር እንዲገቡ የተፈቀደ እቃዎችም በዚሁ መመሪያ ከማህበራዊ ልማት ቀረጥ ነጻ ሆነው ወደ ሀገር ቤት ይገባሉ ተብሏል። የሀገር መከላከያ ሚኒስቴር፣ የፌዴራልና የክልል ፖሊስ ተቋሞች፣ የብሔራዊ መረጃና ደህንነት አገልግሎትና የኢንፎርሜሽን መረብ ደህንነት አስተዳደር በሕግ በተፈቀደ መሰረት ወደ ሀገር የሚያስገቧቸው የመከላከያና የሕዝብ ደህንነት መሳሪያዎች፣ ለዚሁ አገልግሎት የሚውሉ ክፍሎችና አክሰሰሪዎችም ከማህበራዊ ልማት ቀረጡ ነጻ ሆነው ወደ ሀገር ቤት እንደሚገቡ ታውቋል። በብሔራዊ ባንክ ወደ ሀገር የሚገቡ ሳንቲሞች፣ የገንዘብ ኖቶች እንዲሁም ደግሞ የብርና የወርቅ ጠገራዎች ከማህበራዊ ልማት ቀረጥ ነጻ እንደሚሆኑ በአዲሱ መመሪያ ላይ ሰፍሯል። በዚሁ በአዲሱ የገንዘብ ሚኒስቴር መመሪያ ላይ ከቀረጥ ነጻ የማይሆኑ እቃዎችም ተለይተው ተቀምጠዋል። ከዚህ በታች የተዘረዘሩት እቃዎች ከማህበራዊ ቀረጥ ነጻ ሆነው ሊገቡ አይችሉም ሲል ሚኒስቴር መስሪያ ቤቱ አስቀምጧል። በዚህም ከ8 መቀመጫ በታች ያላቸው መኪኖችና የእነዚህ መለዋወጫዎች ከማህበራዊ ልማት ቀረጥ ነጻ ሆነው ወደ ሀገር ቤት አይገቡም ተብሏል። ባለ አንድ ወይም ባለ ሁለት ጋቢና ፒካፕ ተሽከርካሪዎችና የእነዚህ መለዋወጫዎችም ከማህበራዊ ልማት ቀረጥ ነጻ እንደማይሆኑ በአዲሱ መመሪያ ላይ ሰፍሯል። ለቢሮ አገልግሎት የሚውሉ እቃዎችና መሳሪያዎች በተመሳሳይ መንገድ ከማህበራዊ ልማት ቀረጥ ነጻ ሆነው ወደ ሀገር ቤት እንደማይገቡም ተገልጿል። በዚሁ በአዲሱ መመሪያ መሰረት ከቀረጥ ነጻ ሆነው ሊገቡ የሚችሉ እቃዎችን ለማስገባት ማስረጃዎችን ማቅረብም የግድ እንደሆነ ተገልጿል። ከማህበራዊ ልማት ቀረጥ ነጻ ሆነው ወደ ሀገር ለሚገቡ እቃዎች ምን አይነት ማስረጃዎች መቅረብ እንዳለባቸውም በመመሪያው ላይ በዝርዝር ተቀምጧል። በዚህ መሰረትም እቃዎቹ በእርዳታ የተገኙ መሆኑን የሚያረጋግጥ የእርዳታ የምስክር ወረቀት ማቅረብ ያስፈልጋል ተብሏል። በተጨማሪም ደግሞ የእቃዎቹን ዝርዝርና ዋጋ የሚያሳይ ኢንቮይስ ማቅረብም ግዴታ ነው ተብሏል። እቃዎቹ ለተገለጸው ዓላማ የሚውሉ መሆኑን እንዲሁም ደግሞ ስለ እቃዎቹ አጠቃቀም ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን ሪፖርት የሚቀርብ መሆኑን የሚያረጋግጥ አግባብ ባለው የመንግስት መስሪያ ቤት የተጻፈ የድጋፍ ደብዳቤ እንደሚያስፈልግም በመመሪያው ላይ ሰፍሯል። በሌላ መረጃ ደግሞ ለረጅም ዓመታት አገልግሎት የሰጡ ተሽከርካሪዎች አገልግሎት እንዳይሰጡ መከልከሉን ሰምተናል። ይህ እገዳ በመኪና ባለቤቶች ዘንድ ከፍተኛ ቅሬታ ማስነሳቱም ታውቋል። የትራንስፖርትና ሎጂስቲክስ ሚኒስቴር አማራጭ መፍትሄ ሳያዘጋጅና በቂ ጥናት ሳያካሂድ ከ30 ዓመት በላይ አገልግሎት የሰጡ ተሽከርካሪዎች አገልግሎት እንዳይሰጡ ብሎ ውሳኔ ማስተላለፉ አግባብነት የሌለውና ከትራንስፖርት ዘርፍ የሚገኘውን ኢኮኖሚያዊ ጥቅም የሚያሳጣ ነው ሲሉ በዘርፉ የተሰማሩ ሰዎች ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ ቅሬታቸውን ያሰሙት የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በዘርፉ ከተሰማሩ ባለድርሻዎች ጋር ውይይት ባካሄደበት ወቅት ነው። የህብረት ትራንስፖርት አክሲዮን ማህበር መስራች
መስራችና ዋና ዳይሬክተር የሆኑት አቶ ባጊሳ አየለ እንደገለጹት የትራንስፖርትና ሎጂስቲክስ ሚኒስቴር ግልጽ የሆነ መመሪያ ሳይወጣ ለአመታት አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎችን አገልግሎት እንዳይሰጡ ማለቱ አግባብነት የለውም ብለዋል። ሚኒስቴሩ በዋናነት እነዚህ ተሽከርካሪዎች አገልግሎት እንዳይሰጡ ያለበት ምክንያት የአየር ብክለትን ለመከላከል አስበው እንደሆነ የገለጹት ዋና ዳይሬክተሩ መንግስት እንዲህ አይነት አሰራር ሲዘረጋ የብድር አገልግሎትና ተሽከርካሪዎችን ከቀረጥ ነጻ የሚገቡበትን መንገድ ማመቻቸት እንደሚኖርበትም አስረድተዋል። በኢትዮጵያ 60 በመቶ የሆኑ ድንበር ተሻጋሪ ተሽከርካሪዎች ከ30 ዓመታትና ከዚያ በላይ አገልግሎት የሰጡ ናቸው። ተሽከርካሪዎቹ ደግሞ በምን አይነት ሁኔታ ነው የሚቀጥሉት የሚለውን መንግስት ከዘርፉ ባለድርሻ አካላት ጋር ጠለቅ ያለ ውይይት ማድረግ አለበት ብለዋል። ለከባድ ተሽከርካሪዎች የሚሆን የመሰረተ ልማት በአግባቡ ሳይሟላ መንግስት በፍጥነት ተሽከርካሪዎቹ ወደ ኤሌክትሪክ ይቀየሩ ማለቱ ትክክለኛ አካሄድ አለመሆኑን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት አቶ ብርሃኑ ዘሩ ተናግረዋል። በአሁኑ ወቅት እድሜያቸው ከ30 ዓመታት በላይ ያስቆጠረ ድንበር ተሻጋሪ ተሽከርካሪዎቹ የማጓጓዝ አገልግሎት እንዳይሰጡ ፈቃድ በመከልከላቸው እንዲቆሙ መገደዳቸውን ገልጸዋል። ተሽከርካሪዎቹ በብቃትና በጥንካሬ የሚሰጡት አገልግሎት ከፍተኛ መሆኑን ከግምት ውስጥ በማስገባትም አስተማማኝ አቅርቦት እስኪኖር ድረስ ተሽከርካሪዎቹ እንዲሰሩ መደረግ አለበት ሲሉ አስረድተዋል። ዓመታዊ የብቃት ማረጋገጫ ፈቃድ ለማደስ ጥያቄ ያቀረቡ አብዛኛዎቹ አክሲዮን ማህበራት ተጨማሪ ተሽከርካሪዎችን መግዛት ባለመቻላቸው ፈቃዳቸው አለመታደሱን የገለጹት ፕሬዝደንቱ በዚህም ምክንያት አክሲዮን ማህበራቱ ለጭነት አገልግሎት ስራ በማንኛውም ጨረታ እንዳይሳተፉ ስለሚከለከል ተጨማሪ ተሽከርካሪዎችን ለመግዛት ያለው የአቅም ውስንነትን ታሳቢ በማድረግ የጊዜ ገደብ እንዲራዘምላቸው መደረግ ይኖርበታል ብለዋል። ከ30 ዓመታት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎችን በተመለከተ የተሻለ አሰራር እንዲፈጠርና የንብረቱ ባለቤቶችም ምቹ ሁኔታ እንዲያገኙ ፌዴሬሽኑ ለገንዘብ ሚኒስቴር፣ ለትራንስፖርትና ሎጂስቲክስ ሚኒስቴርና ጉዳዩ ለሚመለከታቸው አካላት በተለያዩ ጊዜያት ጥያቄ ቢያቀርብም ምላሽ አለማግኘታቸውን ፕሬዝደንቱ ጠቁመዋል። በሌላው መረጃችን ደግሞ የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸውን ሰምተናል። የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችላቸውን የአምስት ዓመታት ስምምነት ነው የተፈራረሙት። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ ከቪዛ ጋር የረዥም ጊዜ ግንኙነት እንዳላቸው ተናግረዋል። ባንኩ ያደረገው ስምምነትም ወደ ውጭ የሚጓዙ ደንበኞች በውጭ ምንዛሪ በዓለም አቀፍ ደረጃ መጠቀም የሚያስችላቸው ነው ብለዋል። የቪዛ ካርዶችን በብዛት እንዲያቀርቡልንና ሌሎች ተያያዥ አገልግሎቶችን እንዲሰጡን የሚያስችል ስትራቴጂካዊ አጋርነትን የሚጨምር ነውም ብለው ተናግረዋል። በኢትዮጵያ ካለው የፋይናንስ ዘርፍ እድገት ጋር ተያይዞም እንደ ቪዛ ካሉ ትልቅ ልምድ ካላቸው ዓለም አቀፍ ተቋማት ጋር መስራት ፋይዳው ሰፊ ነው ሲሉም ገልጸዋል። ከቪዛ ጋር መስራታችን ለልምድ ልውውጥ፣ በሰው ሀብት፣ በቴክኖሎጂ፣ በግብይትና መሰል ጉዳዮች የተሻለ እንቅስቃሴ ለማድረግ ያግዛል ሲሉ ፕሬዝደንቱ መናገራቸውን አውቀናል። የቪዛ ኢንተርናሽናል ምክትል ፕሬዝደንትና የምስራቅ አፍሪካ ጀነራል ማናጀር ቻርድ ፖሎክ ተቋማቸው በአፍሪካ ብሎም በኢትዮጵያ የፋይናንስ ዘርፍ ትልቅ ስፍራ ያለው መሆኑን ተናግረዋል። ትልቅ ለውጥ ላይ ካለው የኢትዮጵያ ንግድ ባንክ ጋር በመስራታቸው መደሰታቸውንም ገልጸዋል። ይህ አጋርነትም ከዚህ በበለጠ እያደገ እንደሚሄድ ያላቸውን እምነት ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።